ሰላም ጤና ይስጥልን ውድና የተከበራችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ለዕለቱ ወደ አዘጋጀነው መረጃዎች እናልፋለን። አብራችሁን እንድትቆዩ ያክብሮት ግብዣችን ነው። የኢፌዴሪ ኤምባሲ ሪያድ በሳውዲ አረቢያ ባሰሪዎቿ ታግታ የነበረችውን ኢትዮጵያዊት መታደጉን አስታወቀ። ኤምባሲው በሳውዲ አረቢያ ላለፉት 3 ወራት ከመትሰራበት ቤት ባሰሪዎቿ ታግታ የነበረች ኢትዮጵያዊትን ማለትም እህት ሐሊማ ይመር መሐመድን ከነበረችበት ሁኔታ እንድትወጣና ቤተሰቦቿ ጋር እንድትቀላቀል አድርጓል። ኤምባሲው እህት ሐሊማ ከታገተችበት ቤት እንድትወጣ ከማድረግ በተጨማሪ ባሰሪዎቿ ያልተከፈላትን ደሞዝ እንድታገኝ አድርጓል። በተመሳሳይ ዜና በጅዳ ከተማ በተለያዩ ስራዎች ላይ ተሰማርተው የነበሩ ወይዘሪት ዘይነብ መሐመድና አቶ ካሊድ ኃይሉ የተባሉ ኢትዮጵያውያን ባሰሪዎቻቸው ሳይከፈላቸው የቆየ ክፍያቸውን የቆንስላ ጽፈት ቤቱ ባደረገላቸው ድጋፍ ደሞዛቸውን እንዲያገኙ ተደርጓል። በዚሁ መሰረት እያንዳንዳቸው የአምስት ዓመት ከስድስት ወር ክፍያ 36670 ሳውዲ ሪያልና የአምስት ዓመት የሥራ አገልግሎትና የአምስት ወር ደሞዝ ቀሪ ክፍያ 38000 ሳውዲ ሪያል ከሚመለከታቸው የሳውዲ የሕግ አስፈጻሚ አካላት ጋር በመቀናጀት እንዲያገኙ ተደርጓል። ኢትዮጵያ ሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎቿ ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር መስራቷን አጠናክራ እንደምትቀጥል የኢፌዴሪ የውጭ ጉዳይ ሚኒስቴር አስታወቀ። በሀገር ቤት የኮቪድ-19 ወረርሽኝ ተጽዕኖ በከፍተኛ ሁኔታ የቀጠለ ቢሆንም ኢትዮጵያ በሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎቿን ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር መስራቷን አጠናክራ ቀጥላለች። በሀገራችን የኮቪድ-19 ወረርሽኝ ከተከሰተ ከመጋቢት 2012 ዓ.ም አጋማሽ ጀምሮ በመጀመሪያው ዙር በተደረገ የማስመለስ ስራ በሳውዲ አረቢያ ይኖሩ የነበሩና ለከፍተኛ ችግር የተጋለጡ 3500 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓል። ተመላሽ ዜጎቻችን አገር ቤት ከገቡ በኋላ ከኮቪድ-19 ነጻ መሆናቸው እስኪረጋገጥ ድረስ በማቆያ እንዲቆዩና ደህንነታቸው ተጠብቆ በየመጡበት አካባቢ ተመልሰው ከዘመዶቻቸው ጋር መደበኛ ኑሯቸውን እንዲኖሩ ተደርጓል። በተመሳሳይ በያዝነው አዲሱ 2013 ዓ.ም መባቻ ጀምሮ በሁለተኛው ዙር 2000 ኢትዮጵያውያን ከሳውዲ አረቢያ ለማስመለስ ታቅዶ እስከዛሬ ድረስ 964 በብዛት ሴቶችና ህጻናት የተካተቱበት ዜጎቻችን ተመልሰዋል። ከኮቪድ-19 ነጻ እስኪሆኑ በማቆያ እንዲያሳልፉና ነጻ መሆናቸው ሲረጋገጥ ወደ መጡበት አካባቢ እንዲቀላቀሉ ተደርጓል። የሳውዲ አረቢያ መንግስት በመጋቢት ወር 2009 ዓ.ም ያለ ህጋዊ ሰነድ የሚኖሩ የውጭ ሀገር ዜጎች በ90 ቀን ውስጥ አገሪቱን ለቀው እንዲወጡ ባስቀመጠው የጊዜ ገደብ መሰረት የኢትዮጵያ መንግስት ከግንቦት 2009 ዓ.ም ጀምሮ በአገራችን የኮቪድ-19 ወረርሽኝ እስከተከሰተበት እስከ መጋቢት 2012 ዓ.ም ድረስ በሳውዲ አረቢያ ያለ ህጋዊ ሰነድ ይኖሩ የነበሩ እስከ 400000 የሚደርሱ ኢትዮጵያውያን ወደ አገራቸው እንዲመለሱ አድርጓል። በዚሁ መሰረት በአጠቃላይ ባለፉት 3 ዓመታት ውስጥ በሳውዲ አረቢያ ያለ ህጋዊ ሰነድ የሚኖሩ ከ400000 ኢትዮጵያውያን በላይ ወደ አገራቸው እንዲመለሱ ተደርጓል። ይህም ሆኖ በህገ ወጥ አዘዋዋሪዎች አማካኝነት ከተመለሱት ዜጎቻችን ውስጥ በርካቶቹ በድጋሚ ያለ ህጋዊ ሰነድ ወደ ሳውዲ አረቢያ በመጓዛቸው በተለይ በአሁኑ ሰዓት በዓለም ላይ በተከሰተው የኮሮና ወረርሽኝ ምክንያት ለከፍተኛ ችግር የተጋለጡ በርካታ ኢትዮጵያውያን በሳውዲ አረቢያ እንደሚገኙ ይታወቃል። የኢትዮጵያ መንግስት ዜጎቻችን ያሉበትን ችግር ግምት ውስጥ በማስገባት ተገቢውን ክብር እንዲያገኙና አስፈላጊው ድጋፍ ተደርጎላቸው እንዲኖሩ ወደ ሀገራቸው ለመመለስ የሚፈልጉ ደግሞ ተገቢው ዝግጅት ተደርጎ እንዲመለሱ ከሳውዲ አረቢያ መንግስት ባለስልጣናትና በጉዳዩ ላይ ከሚሰሩ ዓለም አቀፍ ድርጅቶች ጋር በየጊዜው ተከታታይ ውይይቶችን በማድረግ አበረታች ውጤቶች ተገኝተዋል። መንግስት በየትኛውም ሀገር የሚኖሩ ኢትዮጵያውያን ዜጎች መብት ተከብሮ በያሉበት ሀገር እንዲኖሩና ወደ ሀገራቸው ለመመለስ የሚፈልጉትም በተገቢው ጥንቃቄ ወደ ሀገራቸው እንዲመለሱ ከምንም ነገር በላይ የቅድሚያ ትኩረት ተሰጥቶ በመሰራት ላይ ይገኛል። በመሆኑም የኢትዮጵያ መንግስት በሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎቻችን መብታቸውና ተገቢው ክብራቸው ተጠብቆ ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር የሚያደርገውን ትብብርና ጥረት አጠናክሮ ይቀጥላል። የተከበራችሁ የዝግጅታችን ተከታታዮች እስካሁን አብራችሁን በመቆየታችሁ እያመሰገንን ለሁላችሁም መልካሙን ሁሉ በመመኘት እንሰናበታለን። ደህና ሁኑ።